سلام يتكبراتشو بيت سبوتش لزاري ودنان تلنا درسو يوددنو درقنا الگاوراش أسفو سنني ملكتال يزن بفلقن نبري ميلو متحف وابيع درقن اندي حد اناقرنوال أبراتشون قويو انهو راسون جيزيوي وطاد دراوي منجس بلو يسايمو درق نقوسو قداماوي حيلة سلاسين بزياج لنقوس كبر بمايمتن هونوم غورونو بماتبال تنشي يبيت بقارو جيوا بولسواغن غران ناق ان يمينجاج عون تسادابي هزبالفو كتاسرو بوهالا بمسكرم هولاد تكن اسرازت ان سلسا سبات درق بالا اسرا اندانك ازوناواج يفادر رجا አዋጁ የንጉሱን ከዙፋናቸው መውረድ የሚያረጋግጥ እንዲሁም ህዝቡ ህጋዊ እንደራሲዎችን መርጦ ህገ መንግስቱ ይፋስኪሆን ሲቪል መንግስቱ እስኪቋቋም ደርግ ሀገሪቱን የመምራቱን ስልጣን በጊዜያዊነት እንደሚረከብ ይገልጻል። ይሃዋጅም ለሀገሪቱ ዳር ድንበር መከበርና ለህዝቡ ሰላማዊ ቆይታ ትክክለኛ መሆኑ ቢታመንበትም በፖለቲከኞች ዘንድ ደግሞ እስከመቼ የሚል ክርክርን አስነስቷል። እንዲሁም ኢትዮጵያ ትቅደም የሚለውን ዓላማ በመቃወም አድማ መምታት፣ ስራ ማቆም፣ ያለ ፍቃድ ሰላማዊ ሰልፍና ስብሰባ ማድረግ በአጠቃላይ የህዝብን ሰላምና ጸጥታ ማወክ ክልክል መሆኑን የሚገልጽ ማስጠንቀቂያ በአዋጁ ታክሎበታል። يهانكس بوقتو بتدرجو هزباوي أمس يتغدو تني ميردا بليلا بكل لو تنافاك ينبرون هزب اندينك أساكس باللبت ياقتة لدرقو بالسلطانات تقامي بوليتيكنوشن لما دفتت يامتش بمهنو بدرقلي تقامون دياسنسو الدلسات أجو تقامو برتا متوالق عالمايو يمجمريوان يتاق او موراق اتم وددر قاد داراشام تتو لهولو ما نببه اللاتشو وراق اتو لايم اس جاكواي هزباوي منجست اندي قواقوام يتا يكسل نبر چكول بلو تتشوت قداماوي حايلة سلاسي كزوفانات شو بوردو عرات تنياق اللاي مسكرم عمست اسرازت ان سلسا سبات درق يليك امن برونتون بوتا تكتو ውሳኔን እንደሚያስተላልፍ አወጀ። የሐዋጅ ቀደም ሲል የታወጀውን አንቀጽ 6ን እንደሚያጠናክረው አልተስተዋለም። በአንጻሩ አንቀጽ 3ን ሀ ለሐመሩሃን የሚቃረን መሆኑ ግልጽ ነበር። መስከረም 2 1967 ማለዳ የተነገረው አንቀጽ 3 ከሀ እስከ ሐመሩሃ እንዲህ ይነበባል። ሀ አልጋውራሹ ለኡል መረዕድ አዝማች አስፋውሰን የኢትዮጵያ ንጉሰ ነገስት ሆነው ይሰራሉ። ለስርዓተ ንግሱ አልጋውራሹ ወደ ሀገራቸው ሲመለሱ ይፈጸማል። ሐመሩሃ ንጉሱ ርዕሰ ብሔር ከመሆኑ በቀር በሀገሪቱ ፖለቲካና አስተዳደር ስልጣን አይኖረውም ይላል። መስከረም 5 የተነገረው አዋጅ ሐመሩሃ ላይ የተነገረውን የተካ ይመስላል። ይልቁንም አልጋውራሹን አትምጣላ ለማለት እንዳይመጡ በስልት መገፋታቸውን ያስረዳል። የሆነ ሆኖ መስከረም 2 አባታቸው ከስልጣን ሲወርዱ በታወጀው አዋጅ ላይ የንግስናቸው መነገር የዘውዱ አፍቃሪ ኃይሎችን ልብ ከሁለት ከፍሎታል። ከዛስ ምን ተፈጠረ? ጻፊ ዘነበ ፈለቀ ወይም ገስ ተጫኔ በነበር መጽሐፋቸው ላይ እንዲህ ከተበውታል። ቀኑ መስከረም 13 ቀን ወይም 14 ቀን 1967 ጧት ይመስለኛል። ሌተናል ጄኔራል አማን ስላልመጡ ስብሰባውን ይመሩት ሻለቃ መንግስቱ ነበሩ። የመነጋገሪያ አጀንዳውን ከዚህ ቀደም ተጠንቶ ይቀርብ ተብሎ የነበረ ስለ መንግስታዊ አስተዳደር ሲያመይ ነበር።
አጀንዳው በመቷለቅ ዓለማየሁ ኃይሌ ማብራሪያ ተጀምሮ እንዳለ ሌተናል ኮሎኔል መረዕድ ንጉሴ የስብሰባ አዳራሹን በር ከፍተው ገቡና ግማሽ ገጽ የሆነ ወረቀት ከሻለቃ መንግስቱ ፊት አስቀመጡ። ከዚያም አጠገቤ በሚገኝ ባዶ ወንበር ላይ እንደተቀመጡ ወደ ጆሮዬ ጠጋ ብለው ከለንደን የመጣ አስቸኳይ መልእክት ነው በማለት ሹካሉኝ። እንግሊዝ ለጊዜያዊ ወታደራዊ መንግስት እውቅና የሰጠችው ከሀገሮች ሁሉ ቀድማ ስለነበር መልእክቱም ያንኑ የሚያጠናክር እንደሚሆን ገመቼ ይዘቱ ምንድን ነው ብዬ ልጠይቃቸው አልጓጓሁም። ሻለቃ መንግስቱ አጠገባቸው የተቀመጠውን ወረቀት አንስተው ግንባራቸውን ቋጠር ፈታ እያደረጉ ሲመለከቱ ቆዩና ለሻለቃ አጥናፉ ሰጧቸው። እርሳቸውም ከተመለከቱት በኋላ በመጠኑ ስቀው እየመለሱላቸው አንድ ነገር በጆሮአቸው ሹካሏቸው። ከዚያም ሻለቃ መንግስቱ ድምጻቸውን ከፍ አድርገው አሁኑኑ ውሳኔ ልንሰጠው የሚገባ መልእክት ከለንደን መጥቷል በማለት ሁሉንም ነቅተው እንዲያደምጧቸው ካዘጋጁ በኋላ መናገራቸውን ቀጥለው አልጋው ራሹ ከስዊዝ ወደ ለንደን እየመጣሁ ነኝ ተቀበሉኝ ብለዋልና በምን ሁኔታ እንቀበላቸው ብለው ለንደን የሚገኙት አምባሳደራችን ጠይቀውናል። ስለዚህ ምን ይሻላል? ምን ትላላችሁ? የሚል ጥያቄ ሰነዘሩ። ጠቅላላው ደርግ በዝምታ ተፋጠጠ። ከረጅም ዝምታ በኋላ የደርጉ ስነ ስርዓት ኮሚቴ ሊቀመንበር ሻለቃ አሰፋ መኮንን በአዋጅ ንጉስ ብለናቸው የለም እንዴ? በንጉስነት ማዕረግ እንቀበላቸዋ በማለት ተናገሩ። እርሳቸው ተናግረው እንዳበቁ ተራው ወታደር እሸቱ አለሙ በንዴት ገንፍሎ ተነሳና በፍጹም አይሆንም፣ ኢትዮጵያ በዊልቸር የሚገፋ ንጉስ ሊኖራት አይገባም አለ። እርሱና ሻለቃ አሰፋ አይንና ናጫ ነበሩ። ሰበቡ የእርሱ አለባበስ በሳቸው እይታ ከስነ ስርዓት ውጪ መሆኑ ነበር። አንዳንዴ ከወታደር የደንብ ልብስ ጋር የሲቪል ጫማ ደባልቆ ይጫማል። በል ሲለው ደግሞ ሙሉ የሲቪል ልብስ ለብሶ ቅያሪ ወታደር ልብስ ስላልነበረው ይመስለኛል ስብሰባ ይሳተፍ ነበር። በሲቪል አለባበሱ ፋሽን ተከታይ ስለነበር እድሜው 20 ወይም 21 ግድም ነበርና በዘመኑ የነበሩ ወንዶች ያለባበስ ዘዬ ፋሽን ሱሪው ከታች ያለ ቅጥ ሰፊ ቤልቮት ይባል የነበረው፣ ጫማው ከተረከዙ ሰቀላ ሂል ይባል የነበረው ነበር። ከዚያ ቅጥ የለሽ አለባበሱ ጋር ባነጋገሩ ደፋር በመሆኑ ሻለቃ አሰፋ በወግ አጥባቂነት መንፈስ ይጠየፉትና ጋጦጥ ይሉት ነበር። በስነ ስርዓት አጉዳይነትም በጠቅላላ ስብሰባ ላይ በተደጋጋሚ አስወቅሰውታል፣ በሻለቃ መንግስቱም አስመክረውታል። በመካከላቸው ይህ አለመግባባት ቢኖርም ተራ ወታደር እሸቱ አለሙ ስለ ልዑል አልጋውራሽ አሰፋው ሰን የተነገረውን ሻለቃ አሰፋን በግል ለመቃወም አስቦ ሳይሆን ያንጸባረቀው እውነተኛ ሐሳቡን ነበር። የእርሱን አስተያየት ሌሎችም የደርግ አባላት ተጋርተውታል። ለምሳሌ መቶ አለቃ ፍቅረ ስላሴ እውን ከልባችን ልናነግሳቸው ነው እንዴ ብሎ የሰነዘረው ጥያቄ አዳራሹን በሳቅ ሞልቶት እንደነበር አስታውሳለሁ። ከእርሱ ለጥቀው ሻምበል ባሻ ክሊሉ አንዴ አውጀናል አውጀናል፣ ከአዋጁ ውጪ ምን ልናደርግ ነው በማለት በቁጣ ተናገሩ። እኚህ ሰው በድምፅ ብልጫ በመሸነፋቸው አይናቸው እያየ ንጉሥ ኃይለ ሥላሴ ከዙፋናቸው ወርደው ከደርጉ መሰብሰቢያ አዳራሽ 100 ሜትር በማይሞላ ርቀት ላይ እስረኛ መሆናቸው እያንጨረጨራቸው ባሉ ወቅት ሽንፈታቸውን አካክሰው የተቀመጡት ሥርዓተ ንግሡ አልጋ ወራሹ ወደ ሀገራቸው እንደተመለሱ ይፈጸማል በሚለው የመስከረም 2 ቀን 1967 አዋጅ አንቀጽ 3 ንዑስ አንቀጽ ለነበር። ይህም አንቀጽ እንደ ሌሎቹ የደርግ ስምምነቶች ሁሉ ቀይ እርሳስ ሲያርፍበት በማየታቸው በቁጣ ተናገሩ። ደርግ በዚህ በሞቀ ክርክር እንዳለ ሌተናል ጄኔራል አማን ደረሱ። ሻለቃ መንግስቱ የክርክሩን ርዕስ ጉዳይ ባጭሩ አስረዷቸው። ጄኔራሉ ከውጭ ይዘውት ከገቡት ኮስታራ ሁኔታቸው ሳይቀየሩ እንደ ጀመርክ አስጨርስ አሏቸው። ሻለቃ መንግስቱ ካቋረጡበት ቀጥለው ንጉስ ማስተናገድ ቀላል አይደለም፣ ደሞዛቸውን አስቡት። በሚቀጥለው ወር ላይ ደሞዝ ላኩልኝ ያሉን እንደሆነ የማንን ገንዘብ ልንልክላቸው ነው? ስንት ብርስ ይበቃቸዋል? በማለት ማሳሰቢያ አዘል ጥያቄ ሰነዘሩ።
شالك عصفة لتك أدركو سلازي مني هنو يمتلو بمالت تنكارات رتاري باللبتا كوهان تناغرو شالك عمنقستوم بتنكارا مزقت سلازي اندما نينيو ميتوبياوي انك أبلاتشوا بلو لقلال قوراش مردازماج عصفة وسن هايلة سلاسي بيتوبيا منقستوست سفران دليلاتشونا اندما يفلقوم اوناتونا فرطوت اندما نينيو ميتوبياوي بمالت شالك افانتاي يهدقو تقرمو تأيقو اتأيق اتشو تساستاتشو هال يميل قالاق قانو نبرو او مهوني اللباتي هونو قالو شالك اتنافو انان تسوتش ياماتشو هالنده اواجون من النادر قونو يمتلوت اواجي مشارو كو بليل اواجنو تنان تنقوس ناتشو هالن زاري دمو ترايتوب ياوي ادرق ناتشو هزبوس مني لنال بمالت شالك افانتاي حساباتشو نادق عللو هزبو ما مسكرم هولتك ان كان يتشالة سلا نقوس يمي لون بلوال اواجو وده هقراتشو سين ملسو ينكسالونجي نقوس هونو الليمي لانقس إلو داقموم وج اقر هونو لنا نكساتشو ان نقددم سلازي هزبو يمي فلقون مادرك اللبن القوراشون اندما ننجوم زيقان ديك ابلواتشو لانباسات دراتشن ملسن نستاتشو بمالت شالك امنقستو يوساني حساب سنزارو راسون زك ادرقو ليلوچن يميا كبر توت سوية هونو يسلاسا مستنيا شالك ا يالقاو راشو يقل زبوش توكاي ياسرالك عراقيمر زوتر كميك امتبت قرقداتك كميك جنيو ونبرولي دنجة تافف بلو تنسانا والاي هونم يولو هزبيهن بيسما يامزال بلو سيناقر تقلال لادرك بساق او كاكا بزوم مساق إما يهون اللاتشو شالك آتنافونكوان لباتشو سكيفر سساقو ليتنال جنرال آمانكن كنقروم كساقوم يلهوبتن بميلاقوهان بس اتتاتك أمدوال بوست آتشو كزيه تليا جندايزو إيه تبسل السلو مهون آتشو ياستاوك أباتشو نبر شالك آمنقستو باسر عليك آراجيان نقاقر ساق آتشو يك أدماتشو يولو هزب كالغاو راشا سفوسن ياغنيو نقربينور بزيابة ترابب بزمن لنقوس مكابيا بتيس عمسبر اندي قبر مكاداد بچانو يلوك انو نقوس اندمي هونو ياس نقر نبتن واجي سمالت انيانو سايك ايامن ايك ارم سلزي اسفوسن نكسن ناك الربات شو بلو يامس عال بلا حد تسقا بلو سين ناك قرو بزوهانو درقاج ابج ابه ياسر عالك عراقيقن انيهو على نقر يالو ورد كراسي بمالت اياكو تمتك امتقه كزيه بوهلا ودليلا كركر مقبات ساسفلق شالك امنقستو اتقبات جو بتك امتقه يملك تمسافيا ورقات قرقيلاي صافة صافة درقو سيابكو اندما نينيو ميتوب او يتقبلوات جو يمي الملسي ست بلو يك التزاز اكلو بتنا ورقاتون لليتنا القرانيل مرقداك ابلوات جو بدرقوست سارة زوداق واميزو سيكارا كرين برو بودن يك اداماوي حيلة سلاسي كسلطان مورد اند عند تلك يلو ترمج جامهونو نامنو الگاو راشون بتملكة تاقيزي نكسن ناتشو وده هاگر اند تملسو يفتز امال بلو بماوجو ييتوب يان هزب كنقوس وده نقوس لما شغاگر عرات تنياك فلت ارگي بيوست مسب سب لمن اسفلگه بيي انداق نياكور فين بر አጀንዳውን እንደገና አንቀሳቅሶ አጁን ለመሻር የሚችልበት ሰበብ ያገኛል የሚል ተስፋል ነበርኝም ይልቁንም በድሜ አንድ የንክስና ስነ ስርዓት ለማየት ተሰናድቼ ነበር አንዳንድ የፖለቲካ ታዛቢዎች በመስከረም ሁለት አዋጅ ውስጥ ንክስናቸው ወደ ሀገር እንደተመለሱ ይፈጸማል ብሎ የጠቀሰው ንዑስ አንቀጽ ደርግ ወዴት እንደሚሄድ አቅጣጫው ጠፍቶበት የተደናበረ መሆኑን ያመለከተ አንቀጽ እንደነበረ የገለጹት ትክክል ነው ብዬ ወደ መቀበል አዘንብዬ ነበር ነገር ግን በአዋጁ ላይ ስላልጋው ራሹ የጠቀሰው ንዑስ አንቀጽ ደርግ ተቀናቃኞቹን ያደናበረበት የብልጠት አንቀጽ እንደነበር ከለንደን ለመጣው መልእክት የተሰጠው መልስ ገለጠልኝ ከዚህም በላይ መልሱ የሰለሞንን ስርወ መንግስት በስደት ለማስቀረት يالتتبك أمفتيه هنا أمزانيو درك لاتك علي سرعات لوت اندي سنار دام بر كفته لقول الگاراش مرئ دازماج أسفوزن حيلة سلاسي ياباتات شون الگا هولاد كيزي انقل اللج تابلو تساق اقو يمجم مريون قل اللج ببرقادي الجنرال منقستو نوي
መፈንቅለ መንግስት ሙከራ ወቅት ባንደበታቸው ያባታቸውን የዘውድ አገዛዛው ግዘው ተገደው ተናገሩ ቢባልም ለመላው የኢትዮጵያ ህዝብ የሬዲዮ ንግግር ካደረጉ በኋላ ተተኪው መንግስት የሚሰጣቸውን የስልጣን ድርሻ በጉጉት ጠብቀው ነበር ይባላል። መፈንቅለ መንግስቱ እንደከሸፈ ግን ባባታቸው ፊት ሞገሳተው ኖሩ። ሁለተኛውን ቁልልጫ ከ13 ዓመት በኋላ በሻለቃ መንግስቱ ኃይለ ማርያም የተፈጸመው ሲሆን በማላይነቱ ከመጀመሪያው የበለጠ ነበር። እንደሚነክሱ በሌሉበት አዋጅ ተነገረላቸው። በዙፋን ናፍቆት ሲያንቆላልጭ ከርሞ በመጨረሻም እዚያው በጠበሉ አላቸው። እናም ሁለቱንም ወቅት የወታደር ነውጠኞች የተቃውሞ ማርገብ ያደረጓቸው። ሁለቱም ጊዜ ዋጋቸው ምንም ሆነ፣ የአባታቸውን አልጋ እንደናፈቁት ቀሩ። በደርግ ውስጥ የእሳቸው ጉዳይ በዚሁ ተዘጋ። የለንደኑ መልእክት በመድረሱ ምክንያት ተቋርጦ የነበረው የመንግስት አስተዳደር ስያሜ ለውጥና የብሔረሰቦች ስም መስተካከል አጀንዳ እንደገና እንዲቀጥል ሆነ። መቶ አለቃ አለማየሁ ካቋረጠበት ቀጥሎ የብሔረሰቦችን ስም በማስተካከል በኩል የየብሔረሰቦቹን ሽማግሌዎችና የታሪክ አዋቂዎች ተጠይቀው የታሪክ መዛግብት ተገላብጠው በተገኘው መረጃ መሰረት የመንግስት አስተዳደር ስያሜ ለውጥ፣ የኢትዮጵያ ንጉሠ ነገሥት መንግስት፣ የኢትዮጵያ መንግስት፣ ሀገር ግዛት ሚኒስቴር፣ ሀገር አስተዳደር ሚኒስቴር፣ ጠቅላይ ግዛት፣ ክፍለ ሀገር አስተዳደር፣ አውራጃ ግዛት፣ አውራጃ አስተዳደር፣ ወረዳ ግዛት፣ ወረዳ አስተዳደር፣ ምክትል ወረዳ ግዛት በወረዳ ታጠፈ። የአስተዳደር ተሿሚዎች ስያሜ ለውጥ፣ ጠቅላላ ገዢ ወይም እንደራሴ፣ ክፍለ ሀገር አስተዳዳሪ፣ አውራጃ ገዢ፣ አውራጃ አስተዳዳሪ፣ ወረዳ ገዢ፣ ወረዳ አስተዳዳሪ። የአካባቢ መጠሪያዎች በጌ ምድርና ሰሜን ጎንደር ክፍለ ሀገር፣ አሩሲ፣ አርሲ ክፍለ ሀገር፣ ትግሬ፣ ትግራይ ክፍለ ሀገር፣ ገሞ ጎፋ፣ ጋሞ ጎፋ ክፍለ ሀገር፣ ሲዳሞ፣ ሲዳማ ክፍለ ሀገር። የብሔረሰቦች መጠሪያ ማስተካከያ ጋላ፣ ኦሮሞ፣ ትግሬ፣ ትግራይ፣ ሲዳሞ፣ ሲዳማ፣ ወላሞ፣ ወላይታ፣ አዳል፣ አፋር፣ ደራሳ፣ ጌዲዮ ወዘተ በመባል እንዲጠሩ ለአስጠኚ ኮሚቴው የውሳኔ ሐሳቡን አቅርቦ ደመደመ። የአካባቢ ስያሜዎችና የብሔረሰቦችን መጠሪያ ማስተካከል በተመለከተ ለውሳኔ የቀረቡት ከላይ የተጠቀሱት ብቻ አልነበሩም። ሌሎችም በርካታ የአካባቢ ስያሜዎችና የብሔረሰብ መጠሪያዎች የውሳኔ ሐሳብ መሰረት እንዲጸድቅ ተደርጓል። ምስራት ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ትንስስ።